我是，啊，我是，ሪቻ ዲቻ ዲቻ። ወይኔ እንደዚህ ልክሳ ጥሩ ሆናልሽ። አይ ቦስታ የጤና ሲሆን ነው አጠው ብሌሲንግ ዲስጋይዝ ይሉታል። ትምክን ያክል ጀርባው እኮ ሰፊ ነው በጣም ቪ በቃእስኪ አሜባ ነው ምትመስል በማርያም እንዴት ነው እንዴት ነው ያ ጀርባሽ እኮ ፍንክት የለውም እንጂ ቂጥ ነው መስ ኢፎር ኤሌፋንት የሆንክ ልጅ ገብቷል ገብቷል አደ ሆዴም ምን የሚጮህ የመጣንበት ዘፈን ደግሞ የቤቲ ሼር ምን ሆኜ ነው ግን ነው ርሱ ግን መሰለኝ ምን ሆኜ ነው አንቺ ራስሽ ምን ሆኜ ምን ሆኜ ነው እሺ የኩታ ፋሚሊዎቻችን እንዴት ናችሁ? በድጋሚ መተናል። ዛሬም በሌላ አዲስ የሙዚቃ ሪአክሽን ቪዲዮ ነው የመጣነው። ዛሬ የመጣንበት የሙዚቃ ቪዲዮ የቤቲ ሼር ግን የተሰኘ አዲስ የሙዚቃ ቪዲዮ ነው። እሱን ነው የምናየው፣ እሱ ላይ ነው ሪአክት የምናደርገው ማለት ነው። እናንተ እንደተለመደው ላይክ፣ ኮሜንት፣ ሼር እና ሰብስክራይብ ማድረጋችሁን ቀጥሉ። አልቸኮልኩማ አልቸኮልኩ። ወደ ቪዲዮ እንሄዳለን። ራዘር እንዳያሪስ አመትሰረጂ ጉዳለሽ ቤቲ ላንጨቦ አንተ በጣም የምትሞቁት ግን በኢየሱስ ምርካለኝ መልኮይት ነው ማቆ በእናት የትም አጣቆ አይ ቃና ላይ ይሁንማ ያየዋት መኪና ታምራለች አባ ወንዲ ነው እንደ ያለፈው ይነድ ሸረፈዲን ነው ያለው ቤቲ ያኛው ምስሉኝ ያለኩ ተዋርጀ ነበር አገን ምን ሆኝ ተሽ እደን ፎቶ እ ኑ ጭቃናውካ እዛ 22 ያልሹ ወላ ነው የሚያምረው በተ ይጨነቃል እንደዚህ በተይ ሉኳና እዛ የሱፐር ማርኬቱ ሌላ ሷ መስለው እዚህ ጋር ያት ይሁን በጣም ትልቅ ሰው ነው መስለው አዎ እዚህ ጋር ወፈር ብላል እኮ ቆይታ እዛ ጋር ደግሞ ያት እንዴ አቶ ተላፋ ወንበሩ እንዴ ምንድን ነው የተጠገው? ለቀረጻ ነው ወደ ኋላ እንዳይወጡ ነው ምንድን ነው አንተ ነው የሰራ ወይስ የቤት አይደለም? አይ ቆይ አንስቻታል። በጣም ነው የምታምረው። መጠጥ አለ? የለም ካፌ ነው። እንትን ታለ ከፈለሽ እንዝርት ምናምን ማዳወር ምናምን ጭቃ ማዳወር ካፍል ቁጭ ለለለ እዚህ ትካያ ቦካ ምግብም ደና ምግብ የለም። አረባክ ዝም ብሎ ቤቱ ነው የሚያምረው።
ለህፃናት በቃ ህፃናት ውስጥ ለማጫወት አሪፍ ሌላ ቦታ እንዴ? ከተገባቡ በኋላ ለምረው ከቤት ፒክ ማያረጋት አይመቸውናል። ማኪያ ማገበው አዝኖ ማስለባት ነው። ስቶሪው ሊገባኛል ቻው። እኔም አልገባኝም። ግን ምንድነው ተጣሉ? እኮ አብሮ እምናየው ቪዲዮ ነው። እኔም መጨረሻ የጠበኩኝ በስቶሪ ነገረች እንዴ? እየወረደ ያዘለ ሲያስገባ ቆይቶ ከፈችና ግቢ አይነተ ነገር አላት። ባህሪ እየተቀየረ መጣ ማለት ነው። አይ ቀሎ ጋባ እየወረደ ሲያል ነውና ደበራት። ወንዶች ልትፈልጉን ካገኛችሁ በኋላ እግዚአብሔርን ልልሱ። ኑጭ ጋር እናብኳ እንደ ጭቃ ቆጥሯት ሄደ። ረግጧት ሄደ። ረግጧት ሄደ አላ እና ጭድ ፈልጉ ያብካት ይለስናት። ምን ዋን ወደድከው በለኝ። ድምጿ በደም በጣም ያ የሆነ ቦታ ላይ በጣም ሃይ የምትወጣበታል። የሆነ ቨርሶች ላይ በጣም የሚገርም እግዚአብሔር የሚገርም አገላለጽ ነው ድምጿ ሲገልጽ የነበረው። ድምጿ አሪፍ እና እኔ እንትን እየጠበቅኩ ነበር ማለት ስትናደድ እንትን መተላቸው ነገሮች አሉ አይደል? ቤቱ ጋር ነው ስቶሪው የሚመጣው ቤቱ ጋር ነው ይላል። ከድምጿ ጋር ነበር በደንብ ስጠብቀው የነበረው እና አሪፍ ነው በጣም ድምጿ በጣም አሪፍ ነው። ዜማውም አሪፍ ነው። ከሰጪው ይመስለኛል ግን የወንዴ ዜማም ግጥምም የወንዴ ማከለ ቆንጆ ነው። ከድምጿ ጋር ይሄዳል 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 እንትን ያገኘውት ግጥሙ ያው የጻጻት ግጥም ነው። የመጎ ይሄን እንትና የፍቅር ግጥም ነው። ስሎው ነው ዘፈኑ። በሱ ሴንስ ነው ማየት ያለብና ወድጆለ በጣም አሪፍ ነው። ስቶሪ አተራረኩም በጣም አሪፍ ነው። ብዙ ቦታ አልፈጀባቸው አራት እንደዛ ነገር ብዙ እንትና አላሉ። ብዙ ሎኬሽን አልተጠቀሙም ግን ስቶሪ ይነግራል በቃ ምን እንት እንዳለ ምናምን በጣም አሪፍ ነው። ካለርም ብዙም ይረብሽ አይደለም። በተለይ ደግሞ ላይክ ሳይገባ ላይክ መጨረሻ ላይ ነው ሪቪል እንዳልሽው አንቺ የስቶሪው ከግጥሙ ጋር የሚሄድልህ ክሊፑ መጨረሻው ነው የሚገባ። መቼ ነው ምንድን ነው ታዲያ ግን የሚያስፈልጋት? ምክንያቱም ጥሩ ጊዜ ያሳለፉ ግጥሙ የሆነ እንትና ምናምን ስለተሰው ምን ሆነ እንድትጠብቅ ያደርጋል። በጣም ጥሩ ነው ይይዛል ማለት ነው። እና በጣም አሪፍ ነው። ሬት እናደርጋለን? አዎ ሬት እናደርጋለን። ለኔ 8.5 ለምን ቀነሽበት? ነጥብ 5 ሳን የቀነስኩባቸው ምክንያቶች ከዚህ በላይ መሰራት ይችላል። ነጥብ 5 1.5 ከዚህ በላይ መሰራት ይችላል ነበር ብዬ አስባለሁ። ክሊፑ
ክሊፑ ከዚህ በላይ መሆን ይችል ነበር። አንደኛ ብዙ ነገሮች ማሳየት ይችል ነበር። ረጅም ነው ደግሞ ካየው ደቂቃውም ትንሽም ማረ ትንሽም ተባለም ማረለች። አዎ አንተ ሲገጥመው ረጅም ነው ዜጋ ነው እና ብዙ ነገር ማየት እንችል ነበር በዚህ ሁሉ ውስጥ ማለት ነው። እና ክሊፕ ላይ ቆንጆ ነው ስቶሪው ቀደም እንዳልኩት ምንም ለማውጣት ፈልጌ ሳይሆን ግን ከዚህ በላይ መሰራት አይችልም ነበር ወይ? አሁን ባልኳቸው ምክንያቶች ብቻ 8 ነጥብ አመሰጣታለሁ ግን አሪፍ ነው። ከዚህ በፊት በላ ስራ አለቃትም በነገራችን እኔ ማላቃት አሪፍ ነው። ዘፈኑ እንደ ስለው ዘፈንነቱ ምናምን ዜማው ደስ ይላል። ግጥሙ ማሽ ነው። ስቶሪ አገላለጻቸው ቦስ እንዳልሽው የሆነ ፍሎው የሆነ ሳለ ግራ ያጋባሻል። አብረው ሆኖ የሆነ ወደ ነበር ያለች ውስጥ ስቲል ስታቅፈው ምናምን ስታይ ነው ግራ ያጋባን። ለካ መጨረሻ ላይ ወንዶች ድሮንም የምትፈልጉት እስክታገኙ ነው አይደል? ከየሆነ ሳለ ተቀየረባት ምናምን ጭቃ ቤት ጥሏት ሄደ። ማርያም ጭቃ ቤት ጥሏት ሄደ አላለ በማላቃት ጭቃ ቤት ንግብልኝ ባላየም ያለፋት ብርጭቆ አሰበራት እና ያን ስቶሪው ይገጥምላል። ብቻ ተመሽቶኛል ለስ ይላል ዘፈኑ። ደግሞ ቪው ራሱ 300 ምናምን ኮንዲ ማክም ደግሞ ያው የሚጣበቅ ነው እንደየነ ታሪፍ ስራ ራሱ ቻናል ላይ ፖስቶት ራሱ እንዲማ ልጅቷም ድምጿ ደስ ይላል በጣም ይሁን ክሊፑም የቀየነ ደስ ይላል። በቃ እንደ የተረጋጋ ነው እንደ ዘፈኑ ብዙ ሲኖች አልተንጋጉበት ምናምን ምናምን እኔም ወድጃለሁ። እኔም 9 ነው የምሰጠው። 9ም የሰጠሁት ዘይማው እንደው ዲ ማክ ችሎታ ምናምን ከዚህም በላይ ሞር አምሮ መስጠራት ይችላል ነበር። ደሞ ግጽኝነታቸውን በጣም ነው ወደድኩት ከሌላ ክሊፖች በላይ። ጂፒ ያለው ሰው ማፍቀርን ያው ብዙዎቹ ደሃ ነው የሚያፈቁት እነዚህ ነው ትክክለኛው ነው ተናገሩ። ጂፒ ያለው ሰው እሱን ግጽኝነታቸውን ወድጃለሁ። ባልተወደው ነበር የሚገርም። ከዛ በተረፈ ግን እንትኑ ይሄ ክሊፑ ቀላል ሆኖ ቀላል ነው ስታየው ግን ደሞ እነት ከዚህ በላይ መሰራት ይችላል። የሆነ ሁለት የሆነ ማhall ያረጋል። አሁን የተሰራበትም ነገር አሪፍ ነው ግን ደሞ ከዚህ በላይ መሰራት ይችላል ትላለህ። ይሄን እንዳለችውም ዜማው ይሄ በደንብ ካቺ ይሄ የሚያዝ ስሎ ሆኖ የምትይዛቸው አሁን ያስቴር ዘፈኖች አሉ ስሎ ሆኖ በደንብ የሚያዙ ስሎ በጣም እየቀረ ነው አይደለ? በተለይ አሁን ያስፈራል አውና እሱ ራሱ አንድ በቃ ጥሩ ነገር ነው ስሎ መሆኑ። እንደገና ሰው ተመችቶታል ማለት ነው። በጣም ብዙ ቪው አለው። ግን እነዚህ ሁለት ነገሮች ክሊፑም ከዚህ በላይ መሰራት ይችላል ዜማውም ደግሞ ከዚህ በላይ ግድሙ አሪፍ ነው። አዎ ግድሙ አሪፍ ነው ግን ዜማው ከዚህ በላይ ጥሩ መሆን ይችላል ነበር ለኔ 8 አሪፍ ተቀራራቢ ነው። ከዚህ በላይ ብዙ ነገሮች ተሰራለች ብዙ ነገሮች ተሰማናሽ ብያስባለሁ። የኩታ ፋሚሊዎቻችን እንዴት ነበር የዛሬው የሙዚቃ የቤቲ ሼር ነው? ቤቲ ሼር ቤቲ ሱማር ነው ሼር መሰለኝ ሼር ነው ሼር ሼር ቤቲ ሼር አዎ ቤተልሔም ሸረፈዲን ነው ስሟ ቤቲ ሼር። እሺ እንዴት ነበር የሙዚቃ ክሊፑ እንዴት አገኛችሁት? እንደምትወዱት ተስፋ እናደርጋለን። ቆንጆ ስራን ይሰራችሁ ከተወሰኑ ነገሮች በስተቀር አብዛኛው ነገር ወደነዋል። ኪፕ አፕ ነው ምንለው። እንደተለመደው የኛንም ቪዲዮዎች የምትወዷቸው ከሆነ መንሰራቸው ስራዎች ኪፕ አፕ በሉን እኛንም ለማንኛውም ጥቃጥቃ ማድረጓን አትርሱ። ሼር አድርጉ፣ ላይክ አድርጉ፣ ኮሜንት አድርጉ፣ ሰብስክራይብ ማድርጉ፣ ለወዳጆቻችሁ አጋሩ። በተመሳሳይ በሌሎች ቪዲዮዎች እንደዚሁ ተመልሰን በቅርቡ እንገናኛለን። የዛሬውን ግን እዚህ ላይ ያበቃል። ቻው።